ሰላም ጤና ይስጥልን ውድ የኢትዮ ፊዚክስ ቻናል ቤተሰቦች፣ በዛሬ ቪዲዮ ይዤላችሁ የመጣሁት የግሬድ 9 ዩኒት 3 ላይ ፎርስ ኤንድ ኒውተንስ ሎስ ኦፍ ሞሽን ከሚለው ላይ ስለ ኒውተን ሰርድ ሎው ኦፍ ሞሽን እና ስለ ሊኒየር ሞመንተም በደንብ ዲስከስ እናደርጋለን። ከዚህ ቀደም በነበረው ቪዲዮዎች ላይ ስለ ኒውተን ሰከንድ ሎው ኦፍ ሞሽን እንዲሁም ኒውተን ፈርስት ሎው ኦፍ ሞሽን ፍሪክሽናል ፎርስ ላይ በደንብ በስፋት ከብዙ ኤግዛምፕሎች ጋር ዲስከስ አድርገናል። ዛሬ ደግሞ ሰርድን በደንብ የምናወራበት ይሆናል። ወደ ሌሰኑ ከመግባቴ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረግ እንዲሁም አዳዲስ መረጃዎች ቶሎ እንዲደርሳችሁ የደወል ምልክቱን መጫናችሁን እንዳትረሱ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ ጋብዛችኋለሁ። ወደ ሌሰኑ አመራለሁ። በመጀመሪያ የምናወራው ስለምንድነው? ስለ ኒውተን ሰርድ ሎው ኦፍ ሞሽን ነው። ሰር አይዛክ ኒውተን ይሄ ሎው በሌላ ስሙ ምን ብለን እንጠራዋለን? ሎው ኦፍ አክሽን ኤንድ ሪአክሽን። ሰር አይዛክ ኒውተን በእነዚህ በሶስቱ ሎዎች በጣም ታዋቂ የሆነበት ሎው ነው። ምንድነው የሚለው ይሄ ሎው? ፎር ኤቭሪ አክሽን ፎርስ ዜር ኢዝ ኦልዌይስ አን ኢኳል በት ኦፖዚት ሪአክሽን ፎርስ ነው የሚለው። ለማንኛውም አክሽን ፎርስ ሁሌም እኩል የሆነበት ተቃራኒ የሆነ ሪአክሽን ፎርስ አለ ነው የሚለው። እንደዚህ ማስቀመጥ እንችላለን። ይሄን ፎር ኤቭሪ አክሽን ፎርስ አክሽን ፎርስን ኤፍ ኤ ካለን እንዲሁም ሪአክሽን ፎርስ ኤፍ አር ቢኖረን አክሽን እና ሪአክሽን ሁሌ በማግኒቲዩድ ምንድን ናቸው? እኩል ናቸው። በማግኒቲዩድ ወይም በሳይዝ እኩል ሲሆኑ በአቅጣጫ ግን ተቃራኒ ናቸው ነው የሚለን። አቅጣጫቸው ተቃራኒ መሆኑን ለማሳየት I have to put negative sign here. This one is positive, this one is negative. ስለዚህ አክሽን እና ሪአክሽን ሁሌ በማግኒቲዩድ እኩል ናቸው፣ ግን በዳይሬክሽን ኦፖዚት ናቸው። This is what we call it law of action and reaction ብለን እንጠራዋለን። አክሽን ኤንድ ሪአክሽን ብለን የምንጠራው ይሄኛውን ሎው ይሆናል። እንደዚህ ባጭሩ እንደዚህ ማስቀመጥ እንችላለን። ስለዚህ ኒውተን ሰርድ ሎው ኦፍ ሞሽን ጀነራሊ የሚያወራው ስለምንድን ነው? ስለ ፔር ኤግዚስታንስ ኦፍ ፎርስ ነው። እነዚህ ሁለት ፎርሶች ሁሌ ኤግዚስት ኢን ፔር። አክሽን ካለ ሁሌ ሪአክሽን አለ። አክሽን እና ሪአክሽን ሁሌ በማግኒቲዩድ ኢኳል ናቸው። ኢኳል ኢን ማግኒቲዩድ በት ኦፖዚት ኢን ዳይሬክሽን። ኦፖዚት ኢን ዳይሬክሽን ዶንት ፎርጌት ዳት። ስለዚህ ይሄ አክሽን ኤንድ ሪአክሽን ብለን እንጠራዋለን ማለት ነው። ለምሳሌ ይሄ ደብተር እጄ ላይ መዳፌ ላይ ሳስቀምጠው ደብተሩ ፎርስ እጄ ላይ ኤግዘርት ያደርጋል። ለምሳሌ የደብተሩ እጄ ላይ ኤግዘርት የሚያደርገው ፎርስ አክሽን ፎርስ ብንለው፣ እጃችን ደግሞ ወደ ላይ የሚገፋበት ፎርስ ምን ይባላል? ሪአክሽን ፎርስ ብለን እንጠራዋለን። ሪአክሽን ፎርስ ብለን እንጠራዋለን። ስለዚህ የደብተሩ ፎርስ እጄ ላይ ያለው ፎርስ ወደ ታች ነው አቅጣጫው። እጄ ደግሞ ወደ ላይ ነው፣ አጌንስት ግራቪቲ ነው የሚገፋው ወደ ላይ። ስለዚህ አቅጣጫቸው ተቃራኒ ነው፣ ነገር ግን ማግኒቲዩዱ እኩል ነው። ዲስ ሪፈርስ አክሽን ኤንድ ሪአክሽን ፎርስ ብለን እንጠራዋለን። ለምሳሌ ደግሞ ሽጉጥ ሲተኮስ፣ ለምሳሌ ሽጉጥ በሚተኮስበት ጊዜ ላይክ እንደዚህ ወደኋላ ይመለሳል። ሽጉጡን ስታዩት ሪኮይል ያደርጋል ወደኋላ እንደዚህ። ጥይቱ ሲወጣ ወደፊት ጥይቱ ላይ ያለው ፎርስ አክሽን ፎርስ ነው። ጥይቱ ወደፊት ኤግዘርት የሚያደርገው ፎርስ አክሽን ፎርስ ሲሆን፣ ሽጉጡ ደግሞ ወደኋላ ሪኮይል የሚያደርገው እንዲህ ወደኋላ የሚመለሰው ደግሞ ሪአክሽንን ያሳየናል። ፎር ኤቭሪ አክሽን ፎርስ ዜር ኢዝ ኦልዌይስ ኢኳል በት ኦፖዚት ፎርስ ብሎ ይገልጽልናል። ይሄ ኒውተን ሰርድ ሎው ኦፍ ሞሽን። ለምሳሌ ኖርማሊ በምናጨበጭብበት ጊዜ እንኳን እንደዚህ ስታጨበጭቡ ቀኝ እጃችሁ ግራ እጃችሁን ይመታዋል። ቀኝ እጃችን ወደ ግራ እጃችን ወደ ሌፍት ዳይሬክሽን አፕላይድ ፎርስ ይኖራል። ግራ እጃችን ደግሞ ቀኝ እጃችን ላይ ወደ ራይት ኤግዘርት የሚያደርግ ፎርስ አለ። የቀኝ እጃችን ፎርስ አክሽን ከሆነ የግራ እጃችን ሪአክሽን ነው። ስለዚህ አክሽን ኤንድ ሪአክሽን በዚህ በቀላሉ ማየት እንችላለን ማለት ነው። በተለያዩ ቦታዎች ላይ ይህን አክሽን እና ሪአክሽንን ዲተርማይን ማድረግ እንችላለን ማለት ነው። ለምሳሌ አንድ ፊኛ ነፍታችሁ ሳትቋጥሩት ሳታስሩት ብትለቁት ወዴት ነው? ወደፊት ነው የሚገፋው። ወደፊት ፊኛው ወደፊት ኤግዘርት የሚያደርገው ፎርስ አክሽን ፎርስ ነው። ይህ አየሩ ደግሞ ወደኋላ ሪአክሽን ፎርስ ይለቃል። ጭሱ ወደኋላ እየወጣ ወይም አየሩ ወደ ውጭ እየወጣ ፊኛው ወደፊት ይሄዳል። በፊኛው ኤግዘርት የሚደረገው ፎርስ አክሽን ነው። በአየሩ ወደ ውጭ ኤግዘርት የሚደረገው ፎርስ ደግሞ ሪአክሽን ፎርስ ብለን እንጠራዋለን። ይህን ነገሮች እንደዚህ አይነት ኤግዛምፕሎች እንዳትረሱ። በብዙ ሪል ላይፍ ኤግዛምፕል ላይ መግለጽ እንችላለን። መንኮራኩሮች ወደ ላይ በሚሄዱበት ጊዜ መንኮራኩሩ ወደፊት ሲወጣ ኤግዘርት የሚያደርገው ፎርስ አክሽን ፎርስ ነው። ወደ ታች ደግሞ የሚለቀው ላይ እንደ ጭስ እንደ ጋዝ የሚመስል ነገር አለ፣ ወይም እንደ ፍሌም የሚመስል ነገር አለ። በሱ ደግሞ ኤግዘርት የሚደረገው ሪአክሽን ፎርስ ይሆናል ማለት ነው። ስለዚህ ሁሌ ለአክሽን ፎርስ ሁሌ እኩል የሆነ ሪአክሽን ፎርስ አለ እንዳትረሱ። this is what we call it Newton
third law of motion ብለን እንጠራዋለን። so ኒውተን ፔርስ ኦፍ ፎርስ ለመባል ፊት ወይም ክራይቴሪያዎች አሉ to say any force to say two forces are action and reaction. አክሽን እና ሪአክሽን ፎርስ ለመባል ወይም ኒውተን ፔርስ ኦፍ ፎርስ ለመባል ማሟላት ያለባቸው ቤዚክ ክራይቴሪያዎች አሉ። ማንኛውም ፎርስ ዝም ብለን አክሽን እና ሪአክሽን ነው ልንል አንችልም። አክሽን እና ሪአክሽን ለመባል ቤዚካሊ ማሟላት ያለባቸው ዋና ዋና ባህሪያቶች አሉ። አንደኛው ነው የመጀመሪያው ምንድነው? they should be equal in magnitude። ምን መሆን አለባቸው? equal in magnitude። ይህ ስል ምን ማለት ነው? አክሽናችን 5 ኒውተን ከሆነ ሪአክሽናችንም ግዴታ መሆን ያለበት 5 ኒውተን ነው በማግኒቲዩድ መሆን ያለበት። ይሄ አንደኛው ነገር ነው አክሽን እና ሪአክሽን ለመባል። ሁለተኛው they should be opposite in direction። ዳይሬክሽናቸው ምን መሆን አለበት? opposite in direction። አቅጣጫው ተቃራኒ መሆን አለበት። ይህም ስንል ምን ማለት ነው? 5 ኒውተን ወደ ቀኝ ኤግዘርት የሚደረግ ከሆነ 5 ኒውተን ወደ ሌፍት ነው መሆን ያለበት። ይሄኛው አቅጣጫው በተቃራኒ ነው አክት ማድረግ ያለበት። ልክ እንዳሳየኋችሁ ደብተሩ ለምሳሌ ሲይዝ 5 ኒውተን ነው እንበል። በጣም ብዙ ናቸው። 5 ኒውተን ወደታች ኤግዘርት ቢያደርግብኝ እኔም ኤግዘርት ማድረገው 5 ኒውተን ወደ ላይ ነው። ስለዚህ በማግኒቲዩድ ኢኳል ሆነው በዳይሬክሽን ደግሞ ኦፖዚት መሆን አለባቸው። ይሄ ሁለተኛው ክራይቴሪያ። ሶስተኛው ክራይቴሪያ ምንድነው? they should be exerted by two different body applied by or exerted by two different bodies በሁለት በተለያዩ ቦዲዎች ነው ኤግዘርት መደረግ ያለበት። አክሽኑን አንደኛው ከሰጠ ሪአክሽኑን ሌላኛው ነው መስጠት ያለበት። ለምሳሌ እዚህ ጋር ደብተሩን ሲይዝ ደብተሩ እጄ ላይ ኤግዘርት የሚያደርገው አክሽን ፎርስ ነው። አክሽኑን የሚሰጠኝ ደብተሩ ነው። ሪአክሽኑን የሚሰጠኝ ደግሞ እጄ ነው። መዳፊ ወደ ላይ ኤግዘርት የሚያደርገው ፎርስ ሪአክሽኑ ነው። ስለዚህ አክሽን በአንደኛው ሲሆን ሪአክሽን ደግሞ በሌላኛው ቦዲ ነው ኤግዘርት የሚደረገው። so it should be exerted by two different bodies ብንለው ለዛ ነው እንዳትረሱ። ይሄኛው ሰው ለምሳሌ ስታጫጩ አክሽን የሚሰጠው ቀኝ እጃችሁ ሲሆን ሪአክሽን ደግሞ ግራ እጃችን ነው። ነገር ግን ቀኝ እጃችን አክሽንንም ሪአክሽንንም አይሰጥም ማለት ነው። ሶ በሁለት የተለያዩ ቦዲዎች ነው አክሽንና ሪአክሽንን ኤግዘርት ያደረጉት ማለት ነው። የመጨረሻው ደግሞ they should be the same type። ምን አይነት ታይፕ መሆን አለባቸው? the same type መሆን አለባቸው። the same type እንዳትረሱ። the same type ስንል ፎርስ ሁለት አይነት ፎርስ አለ፣ ኮንታክት ፎርስ እና ነን ኮንታክት። አክሽን ኮንታክት ሆኖ ሪአክሽን ነን ኮንታክት አይሆን። ስለዚህ ግዴታ መሆን ያለበት አክሽኑ ኮንታክት ከሆነ ሪአክሽኑ ነን ኮንታክት ፎርስ ነው። አክሽኑ ነን ኮንታክት ከሆነ ሪአክሽኑ ነን ኮንታክት ነው የሚለው። they should be the same type እንዳትረሱ። እንዲሁም መርሳት የሌለባችሁ ነገር በደንብ ኖትስ ማድረግ ያለባችሁ ነገር this action force and reaction force never cancel out each other. they never cancel out each other። እርስ በርስ አይጣፉም። አንዱ አንዱን አያጠፋውም። always they exist in pair። ሁሌ አክሽን ካለ ሪአክሽን ካለ አይጠፋም። አንዱ አንዱን አያጣፋውም እያልኳቸው ያለው። ምክንያቱም ኤግዘርት የሚደረገው በሁለት የተለያዩ ቦዲ ስለሆነ አክሽኑን አሁን ለምሳሌ ፊኛው አክሽኑን ነው የሚሰጠው፣ አየሩ ደግሞ ሪአክሽኑን ነው የሚሰጠው። ስለዚህ እነዚህ ሁለቱ ፎርሶች አይጣፉም። ስለዚህ ሁሌ ኤግዚስት ያደርጋሉ ማለት ነው። so this was about Newton's third law of motion። I think በደንብ ገብቷችኋል ብዬ አስባለሁ። so Newton's third law of motion በጠቅላላው በጀነራሊ ምንድነው የሚለው? For every action force, there is an equal but opposite reaction force. Don't forget that. So these two forces always exist in pair. Therefore, Newton's third law of motion, it describes about the pair existence of force. ስለዚህ ስለምንድነው የሚያወራው? ሁሌ ፎርሶች ፔር ሆኖ እንደሚቀመጡ ነው የሚያሳየን። በፔር እንደምናገኛቸው። so ማንኛውም ሁለት ፎርስ ዝም ብለን አክሽን እና ሪአክሽን አንልም። so Newton's pairs of force ብለን የምንላቸው እነዚህ ነገሮችን ሲያሟሉ፣ እነዚህ ነገሮችን ካሟሉ እነዛ ሁለቱ ፎርሶች ኒውተን ፔርስ ኦፍ ፎርስ መባል ይችላል፣ ወይም አክሽን እና ሪአክሽን ማለት እንችላለን ማለት ነው። ሶ ይሄን ይመስላል ኒውተንስ ተርድ ሎው ኦፍ ሞሽን። አሁን በመቀጠል ደግሞ የምናወራው ሊኒየር ሞመንተም ላይ ዲስከስ እናደርጋለን። ሶ when we say a linear momentum is one of a physical quantity. It measures
how hard it measures how hard it is to stop a moving body ምንድነው የሚለካልን የሚንቀሳቀስን ኦብጀክት ለማቆም ምን ያህል ከባድ ነው የሚለውን የሚለካልን ፊዚካል ኳንቲቲ ሊኒየር ሞመንተም ብለን እንጠራዋለን። how hard to stop a moving body. So generally momentum measures how hard to stop a moving body. So አንድ የሚንቀሳቀስን ኦብጀክት ለማቆም ምን ያህል ከባድ ነው የሚለውን ነው የሚገልጽልኝ ሞመንተም ጀነራሊ momentum describes how hard to stop a moving body. የሚንቀሳቀስን ኦብጀክት ለማቆም ምን ያህል ከባድ ነው የሚለውን የሚለካልኝ physical quantity momentum ብለን እንጠራዋለን። Actually we have two types of momentum. We have a linear momentum and we have angular momentum. በዚህ ግሬድ ሌቭል ላይ የምናወራው ስለ ሊኒየር ሞመንተም ነው፣ ስለ ፒ። So it's symbolized by P. Angular momentum ብለን የምንጠራው ደግሞ L ነው ዲኖት የምናደርገው። ሊኒየር ሞመንተም የምንለው it measures how hard to stop a moving body along a straight line. ወይም በስትሬት ላይን የሚጓዝ ኦብጀክትን ለማቆም ምን ያህል ከባድ ነው። or in one dimension ያለን ሞሽን የሚጓዝ ኦብጀክት በአንድ ዳይሜንሽን ወይም ዋን ዳይሜንሽናል የሆነ ሞሽንን ለማቆም ምን ያህል ከባድ ነው የሚለውን የሚለካልኝ ሊኒየር ሞመንተም። አንጉላር ሞመንተም ግን የምንለው it's the measure of how hard to stop a moving body along a circular path. ሰርኩላር ፓዝ ላይ የሚጓዝ ኦብጀክት ሰርኩላር ፓዝን ይዞ የሚጓዝ ቦዲ ለማቆም ምን ያህል ከባድ ነው how hard to stop such kind of body። ወይም በቱ ዳይሜንሽን ላይ የሚጓዙ ኦብጀክቶችን ለማቆም ምን ያህል ከባድ ነው የሚለውን የሚለካልኝ አንጉላር ሞመንተም ነው። this angular momentum. But this one is on a linear momentum, which is how hard to stop a moving body along in one dimension or along in a straight line የሚለውን የሚለካልን ማለት ነው። So I think ይሄ ገብቷችኋል ብዬ አስባለሁ። So momentum is simply its unstoppability of body. የአንድ ኦብጀክት አልቆምባይነትን ነው የሚለካልን። ምን ያህል አልቆምባይነት አለው የሚለውን የሚለካልን ፊዚካል ኳንቲቲ it's known as momentum ብለን እንጠራዋለን። it's known as momentum. I think ይሄ ገብቷችኋል ብዬ አስባለሁ። ስለ አንጉላር ሞመንተም ሞር ግሬድ 10 ላይ የምትማሩ ይሆናል። እኛ በዚህ ግሬድ ሌቭል ላይ ፎከስ የምናደርገው ሊኒየር ሞመንተም ላይ ይሆናል ማለት ነው። ኦኬ ሶ ሞመንተም ማለት እንዲህ ማለት ከሆነ እንዴት ነው ካልኩሌት የምናደርገው የሚለውን እንወያያለን አሁን። ሶ momentum or linear momentum, like I told you, it's denoted by P. So linear momentum also can be defined as it is the product of mass and velocity. የማስና የቬሎሲቲ ፕሮዳክት ነው ብለን ማስቀመጥ እንችላለን። mass times velocity it gives us momentum. So this is what we call it momentum. So a moving body have the ability or there are some characteristics which is momentum የምንለው የሚንቀሳቀስ ማንኛውም ቬሎሲቲ ያለው ቦዲ ይሁን በሆነ ፍጥነት እየተጓዘ ያለ ቦዲ ምን አለው ሞመንተም አለው፣ አልቆምባይነት አለው። ሶ ይሄ አልቆምባይነቱን ካልኩሌት የምናደርገው የኦብጀክቱን ማስ በቬሎሲቲ በማባዛት ነው። ማስ ታይምስ ቬሎሲቲ ጊቭ አስ ሞመንተም። ሶ ፍሮም ዲስ ምን አንደርስታንድ ማድረግ ትችላላችሁ? ሞመንተም ኢዝ a vector quantity. It is vector quantity ነው። ሁሌ እንዳትረሱ አንድ ስካለር ማስ ስካለር ነው፣ ቬሎሲቲ ደግሞ ቬክተር ነው። በፊዚክስ ማስ ስካለር እና ቬክተር ሲባዛ ሁሌ ሪዛልቱ ምንድን ነው የሚሆነው? ቬክተር ኳንቲቲ ነው የሚሆነው። ማስ ታይምስ ቬክተር it will be vector. ስካለር ታይምስ ቬክተር ሁሌ አንድ ስካለር ኳንቲቲ ከቬክተር ጋር ቢባዛ ቬክተር ኳንቲቲ ጋር ሲባዛ ውጤቱ የሚሆነው ምንድነው? ቬክተር ይሆናል ማለት ነው። እንዳትረሱ ቬክተር ይሆናል። የስካላር እና የቬክተሮች ፕሮዳክት ሁሌ ቬክተር ነው። በማካፈልም ጊዜ እንደዛ ነው። በማካፈል ጊዜ which means scalar divided by vector or vector divided by scalar that would be vector except pressure. ከፕሬሸር ውጭ ፕሬሸርን የምናየው ይሆናል ቀጣይ በሚመጡት ዩኒቶች ላይ። ግን እስከዚህ ጀነራሊ ስካላር እና ቬክተር ሲባዛ ሁሌ ቬክተር ኳንቲቲ ነው የሚሰጠው። ስለዚህ ሞመንተም ቬክተር ነው። it has direction, it takes the direction of the velocity. ስለዚህ አልቆምባይነቱ ይሄ ሞመንተም ብለን የምንለው ቬክተር ኳንቲቲ ነው፣ አቅጣጫ አለው። ዩኒቱን ደግሞ ስናይ ምንድነው? ማስ በምን ይለካል? በኪሎግራም። ቬሎሲቲ በምን ይለካል? በሜትር ፐር ሰከንድ። so this is the SI unit of momentum. SI ዩኒቱ የሚለካበት ዩኒት ይሄ ይሆንላችኋል። ኪሎግራም ሜትር ፐር ሰከንድ would be
the SI unit of linear momentum የሊኒየር ሞመንተም ዩኒታችን ኪሎግራም ሜትር ፐር ሰከንድ ይሆናል። አይ ቲንክ ይሄ ገብቷችኋል ብዬ አስባለሁ። ሶ ሞመንተም በቀላሉ how hard to stop a moving body ወይም የሚጓዝ ኦብጀክት ምን ያህል አልቆም ባይነት አለው የሚለው ነው የሚለካለን። it's vector we can get simply by multiplying mass of the body by its velocity ማሱን በቬሎሲቲ ስታባዙ የምታገኙት ፊዚካል ኳንቲቲ ነው ሞመንተም ብለን የምንጠራው። ለምሳሌ what is the linear momentum of a 500 kilogram moving at 10 meters per second eastward ብትባሉ ለምሳሌ የሆነ አንድ ኦብጀክት አለ ይሄ ኦብጀክት ማሱ ስንት ተሰጥቷቸዋል? ማሱ እንበል 500 ኪሎ ግራም ነው። እንዲሁም እየተጓዘው ያለበት ቬሎሲቲ ወዴት ነው? ወደ ኢስት ሆኖ ወደ ኢስት በ10 ሜትር ፐር ሰከንድ እየተጓዘ ነው። በ10 ሜትር ፐር ሰከንድ ዲው ኢስት ወደ ኢስት እየተጓዘ ከሆነ ሪኳየርዱ ምንድነው? what is the momentum of this body? So to calculate momentum we have to multiply mass by velocity. therefore ማሳችን ስንት ነው? 500 ኪሎ ግራም ሲሆን ቬሎሲቲያችን ደግሞ 10 ሜትር ፐር ሰከንድ ዲው ኢስት ነው። ስለዚህ ሁለቱን ስታባዙ 5000 ኪሎ ግራም ሜትር ፐር ሰከንድ ዲው ኢስት ይመጣላችኋል። so this is the momentum or the unstoppability of this body እንደዚህ ይሆንላችኋል። ሁሌ እንዳትረሱ ማሱ በኪሎ ግራም ነው መሆን ያለበት፣ ስፒዱ ደግሞ በሜትር ፐር ሰከንድ። so ኮንቨርት አድርገን እንደዚህ መግለጽ እንችላለን። በመቀጠል የምናየው law of conservation of linear momentum ይሆናል። so law of conservation of linear momentum ምንድነው የሚለው? in a closed system the total linear momentum remains constant ነው የሚለው። so total linear momentumማችን አይጨምርም አይቀንስም ብሎ ነው የሚገልጽልን። ይሄ ማለት ምን ማለት ነው? if there are no external force acting then the total momentum before collision must be equal to the total momentum after collision. ሁለት እቃዎች በሚጋጩበት ጊዜ ኤክስተርናል ሌላ ተጨማሪ ኤክስተርናል ፎርስ ከሌለ በስተቀር ምንድነው የሚለው? ከግጭት በፊት ያለው ቶታል ሞመንተም እና ከተጋጩ በኋላ ያለው ቶታል ሞመንተማቸው ተመሳሳይ ነው የሚለው። ለምሳሌ ሁለት ኳሶችን ወስጄ ላሳያችሁ፣ ይሄን ሐሳብ ላስረዳችሁ። ምንድነው? ለምሳሌ አንደኛው ኳስ እዚህ ጋር አለ፣ ሌላ ኳስ እዚህ ጋር አለ። ይሄ ማስ 1 ነው እንበል፣ ይሄ ማስ 2 ነው እንበል። ስለዚህ ማስ 1 ወደ ቀኝ እየተጓዘ ነው ብላችሁ አስቡ። ማስ 1 at some velocity initial velocity u1 ነው ብለን እንበል። u ማለት ኢኒሻል ቬሎሲቲ ነው። ይሄኛው ደግሞ ወደ ማስ 1 በኢኒሻል ቬሎሲቲ u2 እየተጓዘ ነው ብላችሁ አስቡ። this is before collision ከመጋጨታቸው በፊት before collision ያለውን ሞመንት ነው የሚያሳየን። ከግጭቱ በፊት ወይም before impact ያለው ዲስክራይብ ያደርግልናል። ይሄ ወደዚህ የተጓዘ ነው፣ ይሄ ወደዚህ። ስለዚህ ይሄም የራሱ የሆነ ሞመንተም አለው፣ ይሄም የራሱ የሆነ ሞመንተም አለው። ሶ የነዚህ ሁለቱ ድምር ቶታል ኢኒሻል ሞመንተም ይሰጠኛል። የነዚህ ሁለቱ ሞመንተም ኢኒሻል ሞመንተም ቶታል ኢኒሻል ሞመንተም ነው የሚሰጠኝ። ስለዚህ ይሄ ያለው ሞመንተም ምን ብለ እንዴት ነው ካልኩሌት የምናደርገው? የዚህኛውን ኢኒሻል ሞመንተም ኦፍ the first ball you will be mass times velocity ነው። ነገር ግን አሁን ኢኒሻሉን ነው የምንወስደው ማለት ነው። because we are talking about initial momentum. የዚህኛው ኳስ ደግሞ ስታዩት የራሱ የሆነ ኢኒሻል ሞመንተም አለው። second ball that would be mass times velocity ነው። ስለዚህ አሁን ኢኒሻል ስለሆነ ኢኒሻል ቬሎሲቲ ነው የወሰድኩት። so የሁለቱ ድምር ቶታል ኢኒሻል ሞመንተም ይሰጠኛል። then ሁለቱ ኳሶች መተው እርስ በርስ ይጋጫሉ። ሲጋጩ they will make physical contact like this ግጭት ይኖራል፣ ንክኪ ይኖራል። so ይሄ ማስ 1 እና ይሄ ደግሞ ማስ 2 ነው። this is during collision ያላቸው ኢፌክት ነው የሚያሳየን። this is during collision በግጭት ወቅት እንደዚህ ፊዚካል ኮንታክት ይኖራቸዋል። then ፋይናል ከተጋጩ በኋላ የተለያየ ፕሮባቢሊቲ ሊኖረን ይችላል። ልክ ከተጋጩ በኋላ አንደኛው ፕሮባቢሊቲ ሁለቱ ኦብጀክቶች ወደ መጡበት ባውንስ ባክ አድርገው መመለስ ሊሆን ይችላል። ባውንስ ባክ ነጥሮ መመለስ። ለምሳሌ ይሄ ማስ 1 ይሄ ማስ 2 ከሆነ ከተጋጩ በኋላ እንደዚህ ወደ መጡበት ባውንስ ባክ ሊያደርጉ ይችላሉ። ይሄ ወደ መጣበት ወደዚህ በሆነ ቬሎሲቲ ይመለሳል፣ ይሄም ወደ መጣበት በሆነ ቬሎሲቲ ይመለሳል። ቪቪ ነው ያልኩት። ይሄ ፋይናል ቬሎሲቲ ነው። አፍተር ኮሊዥን ያለውን ቬሎሲቲ ነው የሚያሳየኝ። ስለዚህ
ይሄ አፍተር ኮሊዥን ያለውን ኢምፓክት አፍተር ኮሊዥን ያለውን ነው የሚያሳይ። አፍተር ኮሊዥን ከግጭት በኋላ ያለው ኮሊዥን ያሳየናል። ኮሊዥንን የሚያሳይ ይሄ ከግጭት በኋላ ያለው ኮሊዥን ያሳየናል። ሶ እዚህ ጋር ያለው የመጀመሪያው ኳስ ፋይናል ሞመንተሙን ስትፈልጉ እንዴት ነው? for the first ball it would be mass times velocity. The velocity would be the final velocity. የዚህኛውን ደግሞ ስታዩት ፋይናል ሞመንተም ኦፍ the second ball ስታዩት እንዴት ነው? m2 v2 ይሆንላቸዋል ማለት ነው። ሶ እዚህ ጋር ያለው የሁለቱ ድምርና እዚህ ጋር ያለው የሁለቱ ድምር እኩል ነው የሚለው። this is what we call the law of conservation of linear momentum። ምን ነው እያለን ያለው? the summation of momentum before collision equals to the summation of momentum after collision። ከግጭት በፊት ወይም ኢኒሻል ሞመንተሞቹ እንዳለ ሲደመሩ ከፋይናል ሞመንተሙ ጋር እኩል ነው፣ ባላንስ ያደርጋል እያላችሁ ነው። ወይም ምን ማለት ነው? ቼንጅ ኢን ሞመንተም ስንት ነው? ዜሮ ነው እያላችሁ ነው። ቼንጅ ኢን ሞመንተም የለም፣ ኮንዘርቭ ነው። ቼንጅ ማለት ፋይናል ማይነስ ኢኒሻል ነው። ሶ ፋይናል ሞመንተም ሰሜሽን ኦፍ ፋይናል ሞመንተም ሲቀነስ ሰሜሽን ኦፍ ኢኒሻል ሞመንተም ምንድን ነው የሚለው? ዜሮ ይሆናል፣ ይጣፋል። ምክንያቱም ሁለቱ እኩል ስለሆኑ ይሄኛውን ወደዚህ ብታመጡት ማይነስ ይሆናል። እኩል የሆኑ ነገሮች ሲቀናነሱ ዜሮ ነው። ሶ ቼንጅ ኢን ሞመንተም የለም እያላችሁ ነው። ቼንጅ ኢን ሞመንተም የለም ወይም ኢኒሻል ሞመንተሙ ቶታል ኢኒሻል ሞመንተማችን ከቶታል ፋይናል ሞመንተማችን ጋር እኩል ነው። this is what we call it law of conservation of linear momentum ብለን እንጠራዋለን። ወይም ባጭሩ ምን ማለት ትችላላችሁ? ሞመንተም ሁሌ ሊኒየር ሞመንተም በማንኛውም ግጭት ላይ መጠኑ ከግጭት በፊት ያለው ቶታል ሞመንተሙ እና ከግጭት በኋላ ያለው ቶታል ሞመንተም አይጨምርም አይቀንስም፣ ደሴም ነው የሚሆነው፣ ደሴም ይሆናል። አክቹዋሊ ይሄ ሎው ድራይቭ እንዴት እንደተደረገ አሳያችኋለሁ። በደንብ ተከታተሉኝ። ከኒውተን ሰርድ ሎው ኦፍ ሞሽን ላይ በቀላሉ ድራይቭ ማድረግ እንችላለን። ሶ ከኒውተን ሰርድ ሎው ኦፍ ሞሽን ላይ ምንድን ያለው? ኒውተን ሰርድ ሎው ኦፍ ሞሽን ላይ for every action there is equal but opposite reaction ብለን አውርተናል። ሶ አሁን እነዚህ በሚጋጩበት ጊዜ እነዚህ ሁለት ኳሶች በሚጋጩበት ጊዜ ማስቱ ላይ ፎርስ ኤግዘርት ያደርጋል። ማስቱ ደግሞ ማስዋን ላይ ፎርስ ሌላ ኤግዘርት የሚያደርገው ፎርስ አለ። ሶ ማስቱ ላይ ኤግዘርት የሚያደርገው ፎርስ አክሽን ፎርስ ብለን እንወሰደው። ለምሳሌ ማስቱ ደግሞ ማስዋን ላይ ኤግዘርት የሚያደርገው ፎርስ ሪአክሽን ፎርስ ብለን እንወሰደው። ሶ ፍሮም ኒውተን ሰከንድ ሎው ኦፍ ሞሽን in third law of motion we know that for every action force there is equal but opposite reaction force. I have to use the minus sign here. The minus sign indicates the acting in opposite direction መሆኑን የሚያሳየን, but they are equal in magnitude. So ይሄን ነው የሚመስለው። For every action there is equal opposite reaction force ማለት ነው። So force ማለት ደግሞ from Newton's second law of motion ማስ ታይምስ አክሰለሬሽን ነው። ኒውተን ሰከንድ ሎው ኦፍ ሞሽን ላይ ፎርስ ኢኳልስ ቱ ማስ ታይምስ አክሰለሬሽን እንደሆነ አይተናል። ስለዚህ አክሽን ፎርሱን እየሰጠ ያለው ማስ ዋን ነው። ስለዚህ አክሽን ፎርሱን እንዴት መተካት እንችላለን? ማስ ዋን ታይምስ አክሰለሬሽን ዋን ብለን መተካት እንችላለን ማለት ነው። እንዲሁም በተጨማሪ በዚህኛው ሳይድ ደግሞ ያለው ሪአክሽኑን እየሰጠኝ ያለው ማስቱ ነው። ስለዚህ ማይነስ ኦፍ ማስቱ ታይምስ አክሰለሬሽን ቱ ብለን መውሰድ እንችላለን። እንዲህ ነው የሚሆነው። ደን በመቀጠል አክሰለሬሽን ማለት ደግሞ ምን ማለት ነው? ቼንጅ ኦፍ ቬሎሲቲ ኦቨር ቼንጅ ኢን ታይም። ቼንጅ ኦፍ ቬሎሲቲ ኦቨር ቼንጅ ኢን ታይም which means ፋይናል ቬሎሲቲ ማይነስ ኢኒሺያል ቬሎሲቲ ኦቨር ታይም። በአክሰለሬሽን ቦታ ኤን መተካት እንችላለን። እንዴት ይሆንላችኋል? በዚህ በአክሰለሬሽን ቦታ ስትተኩት ማስ ዋን በአክሰለሬሽን ቦታ ፋይናል ቬሎሲቲ ማይነስ ኢኒሺያል ቬሎሲቲ ኦቨር ታይም መተካት ትችላላችሁ። ነገር ግን ይሄ ማስ ዋን ስለሆነ ፋይናል ቬሎሲቲ ኦፍ ዘ ፈርስት ቦዲ ኤንድ ኢኒሺያል ቬሎሲቲ ኦፍ ዘ ፈርስት ቦዲ መሆኑን ለማሳየት ዋንን እንጠቀማለን እዚህ ጋር። እንዲሁም በዚህኛው ሳይድ ምን ይሆንላችኋል? በአክሰለሬሽን ቦታ ላይ መተካት ነው። ምንም አዲስ ነገር የለውም። በአክሰለሬሽን ቦታ ላይ ስትተኩ ምን ይሆንላችኋል? በዚህ በአክሰለሬሽን ቦታ ላይ which means v2 minus u2 over time because acceleration is changing velocity over changing time እንደዚህ ይሆንልናል ማለት ነው። ሶ አሁን ቦት ሳይድ ታይም አለ። ታይም ተመሳሳይ ነው። አት ሴም ታይም ኮላይድ ስለሚያደርጉ ሴም ታይም ነው የሚኖረን። ዴርፎር እዚህ ጋር ይህ ታይም ይህን ታይም ይቀንስልናል። ስለዚህ እዚህ ጋር ምን ይሆንላችኋል ማለት ነው? ማስ ዋን ኢንቱ v1 ማይነስ u1 ይሆንላችኋል። በዚህኛው ሳይድ ደግሞ ኔጌቲቭ ውጭ እየጠበቀችን ነው። ማስ 2 ኢንቱ v2 ማይነስ u2 ብላችሁ መስራት ትችላላችሁ። ናው ሌትስ ዲስትሪቢዩት ዲስ። ዲስትሪቢዩት ስናደርገው ይሄ በዚህ ይባዛል፣
ይሄኛው በዚህ ይባዛል። ይሄ በዚህ ሲባዛ ምን ይሆንላችኋል? ማስ1 v1 ማይነስ ማስ1 u1 ይሆንላችኋል። ደን በመቀጠል እቺ ማይነስ m2 ብለን እንሰራትና ማይነስ m ዲስትሪቢዩት ማለት ወይም ማይነሱን እናቆየውና m ዲስትሪቢዩት እናድርገው። m ዲስትሪቢዩት ስታደርጉት m2 v2 ማይነስ m2 u2 ይሆንላችኋል ማለት ነው። then ኔጌቲቭን ዲስትሪቢዩት አድርጉት m1 v1 ማይነስ m1 u1 ኢኳልስ ይሄ ማይነስ ወደ ውስጥ ሲበተን ምን ይሆንልናል? ማይነስ m2 v2 ይሆናል። then ይሄ ማይነስን ፕላስ ያደርግላችኋል። እቺኛው በዚህኛው ስለምትጣፋ m2 u2 ይሆንልናል ማለት ነው። then እስቲ ፋይናል ቬሎሲቲ ያላቸውን በአንድ ሳይድ ኢኒሻል ቬሎሲቲ ያላቸውን ደግሞ በአንድ ሳይድ ኮሌክት እናርጋቸው which means ፋይናል ቬሎሲቲ ያለው ይሄና ይሄ ነው። ኢኒሻል ቬሎሲቲ ያላቸው ደግሞ እቺኛዋ ከዚህኛው ጋር አንድ ላይ እንሰብስባቸው። ስሰብስቧቸው በቀላሉ ፋይናሉን ወደዚህ ሽፍት እናድርገው፣ ኢኒሻሉን ደግሞ ወደዛ ሽፍት እናድርገው። ይሄ ወደዚህ ሲመጣ ሳይኑ ይቀየራል። ማይነስ የነበረው ፕላስ ይሆናል። ይሄ ማይነስ የነበረው ወደዛ ሲሄድ ፕላስ ይሆናል ማለት ነው ኦብቪየስሊ። ስለዚህ ምን ሆነላችኋል? m1 v1 አለኝ እዚህ ጋር። ይሄ ወደዚህ ሲመጣ m2 ፕላስ አለኝ ፕላስ m2 v2 ይሆንልናል ማለት ነው። ይሄ ወደዚህ ያመጣው። በዚህኛው ሳይድ ምን አለኝ? m2 u2 አለኝ on the right side. then እቺ ማይነሷን ወደዛ ሳደርጋት ፕላስ m1 u1 ይሆንልናል ማለት ነው። እንደዚህ ሆነልን። ከዚህ ምን ትረዳላችሁ? ይሄኛው የሚገልጽልኝ ማለት ነው እዚህ ጋር ፋይናል ነው፣ እዚህ ጋር ፋይናል ቬሎሲቲ ነው። ስለዚህ ይሄ የሚያሳየኝ ምንድነው? ፋይናል ሞመንተም ኦፍ ዘ ፈርስት ቦዲ ነው ይሄኛው የሚያሳየኝ ፋይናል ቬሎሲቲ ስለተጠቀምኩ። ይሄኛው ምንድነው የሚያሳየኝ? ፋይናል ሞመንተም ኦፍ ዘ ሰከንድ ቦዲ። ይሄ እንደዚህ ይሆንልናል። በዚህኛው ሳይድ ደግሞ ኢኒሻል ቬሎሲቲ ነው። ስለዚህ እቺኛው ኢኒሻል ነች፣ እቺኛው ኢኒሻል ነች። ስለዚህ ኢኒሻል ሞመንተም ኦፍ ዘ ሰከንድ ቦዲ ፕላስ ኢኒሻል ሞመንተም ኦፍ ዘ ፈርስት ቦዲ u1 ስለሆነ ነው። ስለዚህ እንደዚህ ይሆንልናል። ይሄ ማለት ደግሞ ምን ማለት ነው? እዚህ ጋር እንዳልነው እዚህ ጋር ፋይናል ሞመንተሞች እየተደመሩ ነው። this indicate the summation of final momentum here we have ድምራቸው። ይሄ ሲግማ የምታሳየን ድምር ነው። እቺ ሲግማ የምትባለው ሌተር እቺኛዋ ድምር ነው፣ ሰም ኦፍ እንደማለት ነው። ስለዚህ the sum of final momentum ያሳየናል። ይሄኛው ደግሞ ምንድነው የሚያሳየን? the sum of initial momentum። ፋይናል ሞመንተም እና ኢኒሻል ሞመንተማችን ምንድናቸው? እኩል ናቸው። this is what we call it conservation of linear momentum ብለን እንጠራዋለን። እንደዚህ ሪአሬንጅ አድርገን ከኒውተን ሰርክል ኦፍ ሞሽን ሲምፕሊ ድራይቭ ማድረግ እንችላለን። አይ ቲንክ ገብቷችኋል ብዬ በደንብ አስባለሁ። ስለዚህ በቀላሉ ምንድነው የሚለው ኒውተን ሰከንድ ሎ of conservation of linear momentum ምንድነው የሚለው? the total momentum before collision and the total momentum after collision will be the same. total momentum before collision እና total momentum after collision ያለው ተመሳሳይ ነው እንዳትረሱ። the summation of momentum before collision or initial momentum is the same as the total momentum after collision or final momentum. it will be like this. ይሄ ማለት ምን ማለት ነው? ሁለት ኦብጀክቶች ከሆኑ initial momentum of the first body plus initial momentum of the second body is the same as final momentum of the first body plus final momentum of the second body እንደማለት ነው። ይሄን ብንተካው ይሄ ማለት m1 u1 plus m2 u2 equals to m1 v1 plus m2 v2 ማለት ነው። በዚህ ተጠቅመን ብዙ ጥያቄዎችን ሶልቭ ልናደርግ እንችላለን by using conservation of linear momentum እንዳትረሱ። ይህን ይመስላል conservation of linear momentum። ሁሌ ግን እንዳትረሱ ሁለት ኦብጀክቶች በሚጋጩበት ጊዜ ከተጋጩ በኋላ የተለያየ ፕሮባቢሊቲ ሊኖረን ይችላል። አንደኛው ፕሮባቢሊቲ አሁን እዚህ ጋር በዲያግራሙ ላይ ያሳይቻችሁ እንደነበረው ሁለት ኳሶቹ ላይ አንደኛው ፕሮባቢሊቲ ልክ ከተጋጩ በኋላ ወደ መጡበት ባውንስ ባክ አድርገው ሊመለሱ ይችላሉ። አንደኛው ፕሮባቢሊቲ እሱ ነው። ሁለተኛው ፕሮባቢሊቲ ደግሞ ልክ ይሄ መጥቶ ይሄን ኦብጀክት ሲገጨው ይሄ ሊቆም አንደኛው ቆሞ አንደኛው ሊመለስ ይችላል። አንደኛው ሊቆም ይችላል። ቶታሊ አንደኛው ቆሞ ይሄኛው ባውንስ ባክ አድርጎ ሊመለስ ይችላል። ወይም ይሄኛው ቆሞ ይሄ
ወደ መጣበት እንዲህ ባውንስ ባክ አድርጎ ነጥሮ ሊመለስ ይችላል። ይህ ሁለተኛው ፕሮባቢሊቲያችን ነው። ሶስተኛው ፕሮባቢሊቲ ደግሞ ልክ ሲጋጩ ሁለቱም ተጣብቀው በአንድ ዳይሬክሽን ሊሄዱ ይችላሉ። ወይ ወደዚህ ወይ ወደዚህ ተጋጭተው ሊመለሱ ተጣብቀው አብረው ሊሄዱ ይችላሉ። ከግጭት በኋላ እነዚህን ፕሮባቢሊቲዎች ኤክስፔክት ማድረግ አለብን ማለት ነው። አብረው ተጣብቀው ከሄዱ ሁሌ መርሳት የሌለባችሁ ነገር ሁለቱ አብረው ተጣብቀው ሄዱ ማለት ኮመን ቬሎሲቲ ነው የሚኖራቸው። ሁለቱ አንድ ላይ ስቲክ አድርገው የሚሄዱ ከሆነ እንደዚህ ተጣብቀው አብረው የሚሄዱ ከሆነ እንደዚህ የሚሄዱ ከሆነ ከግጭት በኋላ ወይ ወደዚህ ወይ ወደዚህ የሚሄዱ ከሆነ ፋይናል ቬሎሲቲያቸው ተመሳሳይ ነው። አብረው እስከተጣበቁ ድረስ ይሄ በሚጓዝበት ፍጥነት ይሄኛውም ኦብጀክት ይጓዛል። ስለዚህ አብረው ተጣብቀው ሄዱ ከተባለ ከግጭት በኋላ ሁሌ መርሳት የሌለባችሁ ነገር ፋይናል ቬሎሲቲያቸው ኮመን ነው፣ ደሴም ነው ማለት ነው። ኦኬ እስቲ አንድ ሁለት ኤግዛምፕሎችን እናያለን። የመጀመሪያው ኤግዛምፕል ምንድነው የሚለው a billiard ball of mass 3 kg is traveled toward a second ball of mass 4.5 kg at rest. If the 3 kg ball is stopped by 4.5 kg ball after impact, what is the speed of 4.5 kg ball after impact ነው የሚለው። እስቲ ይሄኛውን አንደርስታንድ እንድታደርጉት በደንብ ጊቨን እያወጣው ልስራላችሁ። ጊቨን ሪኳየርድ እያሉ እዚህ ጋር ሁለት ኳሶች ነው ያሉን። አንደኛው ኳስ ቢሊያርድ ቦል ብለን የምንለው የረጅም ቴብል ላይ እንደ ከረምቡላ አይነት ነው የሚጫወቱበት ኳሶችን ነው ኮንሲደር የምናደርገው። አንደኛው ኳስ ያለው ማስ ስንት ነው ተብላችኋል? ማስዋንም በለሱኛው 3 ኪሎ ግራም አንደኛውን ማስዋን አንደኛውን ማስቱ ማለት ነው። ይሄ እየተጓዘ ያለው በምን ያህል ፍጥነት ነበር? መጀመሪያ is traveling toward a second ball of mass 4.5 ኪሎግራም at rest የሆነ ወደ ሆነ ኦብጀክት እየተጓዘ ነው እየተጓዘ ነው speed of travel with a speed of እዚህ ጋር የሚሰረኩት ነገር አለ with a speed of 20 meters per second 3 kilogram body traveling at a speed of 20 meters per second imagine እዚህ ጋር 20 meters per second አለ። ይሄ ኳስ በኢኒሻል ቬሎሲቲ የሆነ ኢኒሻል ቬሎሲቲ ያለው በ20 ሜትር ፐር ሰከንድ ወደ ሁለተኛው ኳስ እየተጓዘ ነው። ሁለተኛው ኳስ ያለው ማስቱ ስንት ነው? 4.5 ኪሎ ግራም 4.5 ኪሎ ግራም ቢኖረው እሱ ደግሞ ይሄ ኳስ ምንድነው? አትሬስት ነው። ሁለተኛው ኳስ ቆሞ ነበረ ነው የሚለው። ቆሞ ነበረ ከተባለ ኢኒሻል ቬሎሲቲ የሁለተኛው ኳስ ስንት ነው? 0 ነው እንደማለት ነው። 0 ነው obviously. Then if the 3 kilogram ball is stopped by 4.5 kilogram after impact. ይሄ 3 ኪሎግራም ኦብጀክት ከዚህ ጋር ከተጋጨ በኋላ ቆመ ነው የሚለው። ይሄ ቆመ የመጀመሪያው ኳስ ቆመ ማለት ከግጭት በኋላ ቆመ ማለት ፋይናል ቬሎሲቲ 0 ነው ማለት ነው። ፋይናል ቬሎሲቲ የለውም 0 ሜትር ፐር ሰከንድ ነው። that's the meaning. አትሬስት ሲባል 0 ነው ማለት ነው። ስፒድ የለም ማለት ነው። ነገር ግን የተፈለገው ጥያቄው ምንድነው? what would be the velocity of 4.5 kilogram body after impact? ከግጭት በኋላ ያለው ሁለተኛው ኳስ ያለው ቬሎሲቲ ምን ያህል ነው ነው የተባላችሁት። ይሄ ነው ጥያቄያችን። ፋይናል ቬሎሲቲ ከግጭት በኋላ የሁለተኛው ኳስ ፋይናል ቬሎሲቲ ምን ያህል ነው ነው ጥያቄው። ስለዚህ ይሄን ለመስራት የምንጠቀመው ኮንዘርቬሽን ኦፍ ሊኒየር ሞመንተም ነው። ግጭት አለ። ግጭት ካለ ኮንዘርቬሽን ኦፍ ሊኒየር ሞመንተም ሁሌ አለ እንዳትረሱ። ስለዚህ ሶሉሽናችን እንዴት ነው የሚሆነው? ለምሳሌ let's draw this one diagrammatically. Okay, so the first ball is, let's say this is mass 1. It travels on this side toward the second ball. ሁለተኛው ቦል እዚህ ጋር አለ። እየተጓዘበት ያለበት ስፒድ 20 ሜትር ፐር ሰከንድ ነው። እየመጣ ነው which is at rest. ይሄ ቆሟል፣ እየተጓዘ አይደለም። ቬሎሲቲው ኢኒሻል ቬሎሲቲ እዚህኛው ቆሟል። መጥቶ ከዚህ ጋር ተጋጨ ነው የሚለው። ከተጋጨ በኋላ ይሄ ከግጭት በፊት ነው፣ ቢፎር ኮሊዥን ነው። ቢፎር ያለው ነው፣ እንዲሁም አፍተር ያለው ደግሞ ልሳላችሁ። አፍተር ያለው ልክ ይሄኛው ኳስ መጥቶ ሲጋጭ ማስ 1 ይቆማል፣ ቆመ which means final velocity 0 ሆነ ነው ያለው። then ይሄን ከገጨ በኋላ ይሄኛው መንቀሳቀስ ጀመረ፣ መጓዝ ጀመረ። ወደዚህኛው ሳይድ obviously መጓዝ ጀመረ ወደዚህኛው ሳይድ። ስለዚህ ይሄኛው ወደዚህ መጓዝ ጀመረ፣ ይሄ ይቆማል በተቃራኒ። የዚህኛው ቬሎሲቲን ፈልጉ ነው የተባላችሁት። ይሄ አፍተር ኮሊዥን ያለውን ኢምፓክት ነው የሚያሳይ። after the impact or after collision ያለውን ሲቹዌሽን የሚያሳይ። የተፈለገው የዚህ የሁለተኛው ኳስ ፋይናል ቬሎሲቲ ነው። እንዴት እንደምንሰራ በደንብ አሳያችኋለሁ። በደንብ ተከታተሉኝ። ይሄን ለመስራት we have to apply this one.
the summation of momentum, initial momentum, is the same as the summation of final momentum or total initial momentum ከማን ጋር እኩል total momentum before collision equals to the total momentum after collision ብለን ነው የምንወስደው። ሶ ይሄኛውን ተጠቅመን ነው የምንሰራው። ሶ ኢኒሻል ሞመንተሙን ለመፈለግ ሁለት ኦብጀክቶች ነው ያለው። ሶ ምንድነው የምለው initial momentum of the first one plus initial momentum of the second one equals to initial momentum of final momentum of the first ball plus final momentum of the second ball እንደማለት ነው። እነዚህን ደግሞ በማስና በቬሎሲቲ ማስ ቬሎሲቲ እያደረጋችሁ ተኩት። ይሄ ማለት ኢኒሻል ስለሆነ ኢኒሻል ቬሎሲቲን እጠቀማለሁ። m1 u1 እላለሁ ለዚህኛው ኢኒሻል ሞመንተም ስለሆነ አሁን ስቲል m1 u2 ብዬ ነው የምወስደው። እዚህ ጋር m1 ፋይናል ቬሎሲቲ ነው እዚህ ጋር የምወስደው v1 plus m1 v2 ይሆንላችኋል ማለት ነው በቀላሉ። ደን ቁጥሮቹ ስለተሰጡን ቁጥሮቹ መተካት ነው ከዚህ በኋላ። ደን ማስ ዋን ስንት ተሰጥቶኛል እዚህ 3 ኪሎ ግራም 3 ኪሎ ግራም u1 ስንት ተሰጥቶናል 20 ሜትር ፐር ሰከንድ 20 ሜትር ፐር ሰከንድ ተሰጥቷቸዋል። ደን ፕላስ ማስ ዋን ደግሞ ስንት ይሄ ማስ ቱ ሶሪ እዚህ ጋር ማስ ቱ ለሰከንድ ቦዲ ይሄኛውን ቱቱ አድርጋችሁ አስተካክሉት። የሁለተኛው ቦዲ መሆኑን ለማሳየት ኤምቱ ነው የምንወስደው ኤምቱ። ስለዚህ ማስ ቱ ደግሞ ስንት ተሰጥቶናል 4.5 ኪሎ ግራም ሲባዛ ኢኒሻሊ አትሪስት ነው 0 በ0 ታባዙታላችሁ። ደን ከግጭት በኋላ ማስ ዋን ስቲል ማሳቸው አይቀየርም 3 ኪሎ ግራም ነው የመጀመሪያው ኦብጀክት። ፋይናል ቬሎሲቲው ስንት ነው 0 ነው ብለናል። እዚህ ጋር ያለው የዚህኛው ደግሞ ምንድነው ማሱ አይቀየርም 4.5 ኪሎ ግራም ነው። የተፈለገው እቺ v2 ስንት ነች ነው አላማችን። ሶ እዚህ ጋር እንዳያችሁት 0 ከ0 ጋር የሚባዙት ይጣፋሉ። ይሄ ከ0 ጋር ስለሚባዛ 0 ይሆናል ይጠፋል። ይሄኛውም ከ0 ጋር ስለሚባዛ 0 ሆኖ ይጠፋል። which means እንደዚህ መጻፍ ትችላላችሁ 3 ጊዜ 20 60 ኪሎ ግራም ሜትር ፐር ሰከንድ ይሆናልናል። ፕላስ 0 ብንል ለውጥ የለውም። ስለዚህ 0 እናጥፋው ያስፈልጋል። ሶ ኢኳልስ ቱ በዚህኛው ሳይድ ይሄም ስለጠፋ 0 ብዬ ብጽፍ ይዳዝ ማለት ስለዚህ እንተዋዋለን 4.5 ኪሎ ግራም ታይምስ v2 ይሆንልናል። አሁን አላማችን v2ን መፈለግ ነው። ስለዚህ ኢዝሊ ምን እናደርገዋለን ኦቨር 4.5 ኪሎ ግራም ኦቨር 4.5 ኪሎ ግራም ይሆንላችኋል። ስለዚህ እንዴት ይሆንልናል እዚህ ጋር የሚጣፉት ይጣፋሉ በዚህኛው ሳይድ ይሄኛው በዚህኛው ማስ ይጣፋልናል። ደን ኪሎግራሙ ይዞ ይጣፋላችኋል። ስለዚህ ምን ይሆንላችኋል ማለት ነው አፍተር ኮሊዥን ያለው የሁለተኛው ኳስ ቬሎሲቲ v2 ምን ይሆንልናል ማለት ነው 60 ኦቨር 4.5 ሜትር ፐር ሰከንድ ይሆንልናል። ይሄን ማቃለል ትችላላችሁ። ይሄን በ10 ስታባዙ ስንት ይሆናል ከላይ 600 ኦቨር 45 ይሆንላችኋል። ደን ይሄን በ15 20 ይሄ በ15 3 ይሆንላችኋል። ሶ 20 ኦቨር 3 ይሆንልናል። ይሄ ማለት ደግሞ around 3.3 something like that እንደዛ አካባቢ ይሆንላችኋል ማለት ነው። 6.3 እያለ ይቀጥላል። ይህን ይመስላል። so this is the final velocity of the second ball እንደዚህ ይሆናል የምንሰራው ማለት ነው። እስቲ አንድ ተጨማሪ ኤግዛምፕል ልጨምርላችሁ። ሁለተኛው ኤግዛምፕል ምንድን ነው የሚለው a 2 kilogram ball is moving with a velocity of 10 meters per second collide with a 4 kilogram block at rest. so ይሄ የኳሱን ማስ 1 ብለን እንውሰደው። አንድ ኳስ አለ ከብሎክ ጋር ነው የሚጋጨው። ይሄ እየተጓዘ የነበረው ወደ ብሎኩ በምን ያህል ቬሎሲቲ ነው ተብላችኋል። ይሄ ከግጭት በፊት ያለው ቬሎሲቲ ስለሆነ ኢኒሻል ቬሎሲቲ ብለን ነው የምንወስደው። that is given by 10 meter per second and ሁለተኛው ኦብጀክት ብሎኩ ነው። የብሎኩ ማስ ተሰጥቶናል ማስ 2 ብለን እንወስደው። እሱም ደግሞ so የብሎኩ ማስ 2 ብለን ብንል that's 4 kilogram then ምንድነው ይሄ ብሎክ አትሬስት ነበር። አትሬስት ከተባለ ኢኒሻሊ የነበረው ቬሎሲቲ 0 ነው ማለት ነው። then after collision if the ball and the blocks move together አብረው እየሄዱ ነው ተብላችኋል። ይሄ መባሉ ከግጭት በኋላ አብረው ሄዱ ከተባለ given ነው already. so v1 is the same as v2 the same as v ብለን ማለት እንችላለን ማለት ነው። ከግጭት በኋላ አብረው ተጣብቀው ሄዱ ማለት የኳሱ ፋይናል ቬሎሲቲ ከብሎኩ ፋይናል ቬሎሲቲ ጋር ተመሳሳይ ነው። ምክንያቱም አንድ ላይ ስቲክ አድርገው ነው እየሄዱ ያሉት። ከተጣበቁ ኳሱ በሚጓዝበት ስፒድ ነው ብሎኩ የሚጓዘው that's always። ስለዚህ ኮመን ቬሎሲቲ v ብለን ማለት እንችላለን። v1 v2 ከምን
ቪ ብለን መጠቀም እንችላለን። የተጠየቀው ምንድነው? ከግጭት በኋላ ያላቸው ኮመን ቬሎሲቲ የተጠየቃችሁ። ለምሳሌ በዲያግራም ሳስቀምጥላችሁ እቺ ኳሷ ብትሆን ወደዚህ እየመጣች ያለችው በ10 ሜትር ፐር ሰከንድ ነው። ብሎኩ ቆሟል። ይሄው የቆመ ብሎክ አለ። ይሄ ደግሞ አት ሬስት ነበር 0 ሜትር ፐር ሰከንድ ላይ ነበር። ይሄ ከዚህ ጋር ከተጋጨ በኋላ ምንድነው ነው የተባላችሁ? ይሄ ብሎኩና ኳሱ እንዲህ አንድ ላይ ተጣብቀው መጓዛቸውን ቀጠሉ ነው። እየተጓዙ ከሆነ ያለው ኮመን ቬሎሲቲ ይሄም የሚጓዘው ተመሳሳይ ቬሎሲቲ ነው። ይሄ ኮመን ቬሎሲቲያቸውን ፈልጉ ነው የተባላችሁ። ይሄን ለመፈለግ we have to apply conservation of linear momentum. The total momentum before collision is the same as the total momentum after collision. እንዳትረሱ። ይሄ ሁለት ኦብጀክቶች ናቸው። ሁለት ኦብጀክቶች ከሆኑ የመጀመሪያው ኦብጀክት ኢኒሻል ሞመንተም ከሁለተኛው ኦብጀክት ኢኒሻል ሞመንተም ጋር ይደመራል። ከዛ የመጀመሪያው ኦብጀክት ፋይናል ሞመንተም ከሁለተኛው ኦብጀክት ፋይናል ሞመንተም ጋር ይደመራል። እንደዚህ ይሆንላቸዋል። መተካት ነው። ማሳችን እዚህ ጋር ምንድነው? ማስዋን ስንት ተሰጥቶናል? 2 ኪሎ ግራም 2 ኪሎ ግራም። ኢኒሻል ቬሎሲቲ ስንት ነው? የዚህ 10 ሜትር ፐር ሰከንድ ተሰጥቷቸዋል። ፕላስ ማስቱ ስንት ተሰጥቶናል? 4 ኪሎ ግራም 4 ኪሎ ግራም። ኢኒሻሊ ኢት ዋዝ አት ሬስት 0 ነበረ። then ማስዋን ስንት ነው? ማሳቸው አይቀየርም። ታይምስ ቪ አሁን v1 v2 ማለት አይጠበቅብኝም ቪ ማለት ይችላል። ፕላስ ማስቱ ስንት ነው? 4 ኪሎ ግራም ታይምስ ቪ ነው። v2 ማለት አይጠበቅብኝም። እዚህ ጋር ስታዩት ምን ይሰጣችኋል? ይሄ 0 ይሄን ያጠፋላችኋል። እዚህ ጋር ቪ እና ቪ ኮመን አለ። ቪን እንደ ኮመን መውጣት ትችላላችሁ። ኮመን ቪ አድርገን መውሰድ እንችላለን። 2 ሲባዛ በ10 20 ኪሎ ግራም ሜትር ፐር ሰከንድ ይቀረኛል። ደን ለነዚህ ለሁለቱ ቪ ኮመን ወሰድኩ። ቪ ኮመን 3 ለዚህና ለዚህ ተን ቪ ኮመን 3 ከዚህ ጋር ቪ ሲወጣ 2 ኪሎ ግራም ብቻ ይቀረኛል። ሲደመር እዚህ ጋር ቪ ሳወጣለት ስንት ይቀረኛል? 4 ኪሎ ግራም ይቀረናል። ደን ሁለቱ ሲደመሩ ስንት ይሰጧቸዋል? ቪ ታይምስ ይሄ 6 ይሆንላቸዋል። 6 ኪሎ ግራም በዚህኛው ሳይድ 20 ኪሎ ግራም ሜትር ፐር ሰከንድ ይቀረናል። ቪ ብቻውን ለማስቀረት ኦቨር 6 ታደርጋላችሁ ቦት ሳይድ። በዚህኛው ሳይድ 6 ኪሎ ግራም በ6 ኪሎ ግራም ይጣፋልናል። እቺ ኪሎ ግራም በኪሎ ግራም ስለምትጣፋ 20 ሲካፈል ለ6 ይቀረናል። ፋይናል ቬሎሲቲያቸው ኮመን ቬሎሲቲያቸው ስንት ይሆናል ማለት ነው? I think 3.3 ሜትር ፐር ሰከንድ ይሆናል። this is their common velocity ይሄን ይመስላል ማለት ነው። በዛሬ ቪዲዮ ላይ ከቨር ያደረግነው ኒውተንስ ሰርድ ሎው ኦፍ ሞሽንን በደንብ ሰፊው ተነጋግረንበታል። ደን ስለ ሞመንተም ስለ ሊኒየር ሞመንተም በደንብ አወራን። ደን ኮንዘርቬሽን ኦፍ ሊኒየር ሞመንተም ምን እንደሚል ተነጋግረናል። እንዲሁም ሁለት ኤግዛምፕሎችን በሰፊው አሳይቻችኋለሁ። ይሄን ይመስል ነበረ። ቪዲዮ ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። እንዲሁም በድጋሚ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመጫን አዳዲስ መረጃዎችን በፍጥነት ማግኘት ትችላላችሁ። እንዲሁም ቪዲዮዎችን ለጓደኞቻችሁ ሼር አድርጉ። ስለነበረን ጊዜ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።